Salam, tenaistelin, yetudachuna, etacabrachu, tamalcachad macho chachin, lesatu as non merja, ur ananta, yemenader sebet, gizilein, genialin, abrachun coyu. Ur ananta, caminader sacho, abet, good deoch, macacel, let a fat teleco, ca aguravach, caleloch, yemetutin, hailoch, percuta terser, mawalun, catamaster adaru, zari besetto, gazitoi meglecha, abrartual. Kate, yemilon, nasa machualin. Yewelegat of an acoch, adagalai monacho, tawakam, yeta. Kawabi, Nenagrachualan. The Somali Kalil, Yuhail, Ber Somali Land, Gitchet, a June Maske Batum Teizo, Yederresen, Merajalla. Rahab, Persentic and Igerlal Yalin, Yemot Kanachin, a Yetatababakan and the Genyalan Silo, Tafanak Auch Tena Gerum. Yet, Yemilon, Yemenadar Sachuhonan. Bekaftenya the Kurasit of Bekin, a Bero, Ye Amarakalil Mekerbe Sivsaba, Mister Motat Jemrual. Abrachun Koyu, Persafat, with a Nanta, another Salon. በስፋት ወደምንመለከተው ጉዳይ እናልፋለን። ለጥፋት ተልከው ከአጎራባች ክልሎች የመጡትን ኃይሎች በቁጥጥር ስር ማዋሉን ከተማ አስተዳደሩ ዛሬ በሰጠው መግለጫ አብራርቷል። የአዲስ አበባ ከተማ አስተዳደር የልማት ስራዎችና አገልግሎቶችን ለማስፋፋት ጥረት እያደረገ በሚገኝበት በአሁን ወቅት ከተማችንን የግጭት ማዕከል ለማድረግ የሚንቀሳቀሱ ኃይሎች በበኩላቸው የከተማችንን ለውጥ ወደ ኋላ የሚያጓትቱና የህዝባችንን የኑሮ ጉስቁልና የሚያባብሱ የጥፋት እንቅስቃሴዎችን በመፈጸም ላይ ተሰማርተው ይገኛልም ተብሏል። ነዚህ የጥፋት ኃይሎች የሚደግሱትን እኩይ ሴራ የከተማችን ህዝብ በተለይም ህዝባዊ የሰላም ሰራዊት ከከተማዋና ከፌደራል የጸጥታ ኃይሎች ጋር ተቀናይቶ ሲመክርባቸው መቆየቱን የተናገሩት ከተማ አስተዳደሩ ከሰሞኑ የከተማችን የጸጥታ ኃይል በደህንነት መዋቅሩና ህዝቡን በቀረበለት ጥቆማ መሰረት ከፍተኛ ቁጥር ያላቸው ወጣቶች ከአዲስ አበባ ውጪ ካሉ አካባቢዎች ወደ ከተማችን በመግባት ለጥፋት ተልኮ ስምሪት ወስደው ሲንቀሳቀሱ በህግ ቁጥጥር ስር ውለዋልም ብሏል። አንዳንድ ወጣቶች በጥፋት ኃይሉ የውሸት ፕሮፖጋንዳና የጥቅም ማማለያ ተታለው ቀደም ሲልና አሁንም ጭምር በትምህርት ቤቶች ሳይቀር በተለያዩ ወቅቶች ግጭቶችን በመቀስቀስ የመማር ማስተማር ሂደቱን ለማስተጓጎል ብሎም ከተቻላቸው አጠቃላይ በከተማ ውስጥ ችግሮችን በመፍጠር የሴራ ፖለቲካውን ከዳር ለማድረስ ሲንቀሳቀሱ መቆየታቸውም ይታወሳል። የከተማ አስተዳደሩ ባለማወቅ በዚህ የጥፋት ድርጊት ውስጥ የተሳተፉ ሁሉ ከድርጊታቸው እንዲቆጠቡ በማሳሰብና ከሀገራዊ ለውጡ እሳቢዎች በመነሳት በሆደ ሰፊነት አጥፊዎችን ሲታገስ ቆይቷል። አስተዳደሩ አሁንም ችግሮችን በሰከነ ሁኔታ ለመቅረፍ የሚቀጥል ቢሆንም ከጥፋታቸው በማይታቀቡና ሌሎችንም በማሳሳት ወደ ጥፋት መንገድ የሚጋብዙትን በጠንካራ የመረጃና የደህንነት ስራ በመታገዝ እየለየ ህጋዊና አስተማሪ እርምጃ ይወስዳል ተብሏል። ህዝቡም ከጎን በመቆም የተለመደውን ህግን የማስከበርና የጥፋት ኃይሎችን አሳልፎ በመስጠት እንዲተባበር ጥሪ ተላልፏል። የወለጋ ተፈናቃዮች አደጋ ላይ መሆናቸው ታወቀ። ከወለጋ ተፈናቅለው በሰሜን ወሎ ወልዲያ ሐራ ወረዳ ጃራ ጣቢያ የሚገኙ ተፈናቃዮች የዕለት ጉርስ ለማግኘት መቸገራቸውን ለኛ ቲቪ ገልጸዋል። ተፈናቃዮቹ በተለይም በእድሜ የገፉ አረጋውያንና ህፃናት ክፉኛ አደጋ ላይ መውደቃቸውም ገልጸዋል። እርዳታ ይደርሳሉ ተብለው የሚጠበቁ አካላት የሴቶች የንጽህና መጠበቂያ ከማቅረብ ውጪ የምግብ አቅርቦት መቋረጡን አስታውቋል። ችግሩ እንዲፈታ ለሚመለከተው አካል አቤቱታቸውን ቢያቀርቡም ይህ ነው የሚባል መፍትሄ እንዳልተሰጣቸውም ገልጸዋል። ረሃብ ጊዜ አይሰጥም፣ አቅመ ደካሞችን የሚመግብ ድጋፍ አይደረግም ብለዋል። የኛ ቲቪ የተፈናቃዮቹን ጉዳይ ስልጣን የሰጠውን አካል ለማግኘት ያደረገው ሙከራ ሳይሳካም ቀርቷል። የሶማሌ ክልል ልዩ ኃይል በሶማሌላንድ ግጭት እጁን ማስገባቱን የራስ ገዙ አስተዳደር መግለጫ ቢሰጥም የክልሉ መንግስት ግን አስተባብሏል። የሶማሌ ክልል ልዩ ኃይሎችና የራስ ገዙ ሶማሌላንድ ድንበር አልፈው በሶማሌ ግዛት ላሳኖድ ከተማ ጦርነት ውስጥ እየተሳተፉ ነው መባሉን የክልሉ መንግስት አስተባብሏል። የሶማሌላንድ አመራሮች ሁለቱን ወንድማማቾች ህዝቦች ሊነጥሉ የሚችሉ ቃላትና ድርጊቶችን ከመጠቀም እንዲቆጠቡም የሶማሌ ክልል መንግስት አሳስቧል።
የሶማሌ ክልል መንግስት ይህንን ማስተባበያና ማሳሰቢያ የሰጠው በፕሬዝዳንት ሙሴ ቢሂ አብዲ የሚመራው የሶማሌላንድ ካቢኔት ትላንት ሐሙስ የካቲት 30 2015 ካደረገው ስብሰባ በኋላ ያቀረቡትን ክስ ተከትሎ ባወጣው መግለጫ ነው ተብሏል። የራስ ገዟ አስተዳደር ካቢኔ በዚህ ስብሰባ ግጭት እየተካሄደባት ባለው ላሳኖድ ከተማ የኢትዮጵያ ሶማሌ ክልል ኃይሎች የሶማሊያና የፑንትላንድ ወታደሮች ይገኛሉ ሲል አክሏል። የሶማሌ ክልል መንግስት ኮሙኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ እኛ የሌላ ሀገር ፖለቲካ ውስጥ እጅ የምናስገባበት ምንም አይነት ተልኮ የለንም፣ እሳቤውም የለም። ስለዚህ ያወጡት መግለጫ እኛን አይመለከትም ሲሉም የክልሉን መንግስት አቋም ለኢትዮጵያ ኢንሳይደር አስረድተዋል። በፕሬዝዳንቱ የሚመራው የሶማሌላንድ ካቢኔ ላይ ነው እንደ አጀንዳ ተነስቶ ይህንን የተናገሩት። ይህንን ማለታቸውም ደግሞ ቸኩሏል ሲል ወቅሷል። ረሃብ በስንት ቀን ይገድላል እያልን የሞት ቀናችንን እየተጠባበቅን እንገኛለን። የጻበግጅና የአበርገሌ ተፈናቃዮች መንግስት ወደ አካባቢያችን ይመልሰን ሲሉ ጻበግጅ ወረዳ ተፈናቅለው በዋግምራህ ብሔረሰብ አስተዳደር በወለ ጊዜያዊ መጠለያ ጣቢያ የሚኖሩ ተፈናቃዮች ተናግረዋል። ነገሩ ከእንቅርት ላይ ጆሮ ገድፍ ሆኖና ህይወት ውድ ናት፣ ውድ ህይወታችንን ለማትረፍ ቢመጡም እስከ ወዲያኛው የፈሩትን የሞት ቤታቸውን የለቀቁት ጠላት በሶስተኛው ዙር ጦርነት ተከትሎ መጣና በረሃብ ኩርምት ብለን ከተጠለሉበት መጠለያ ሳይቀር አፈናቅሏቸው፣ አቁስለዋቸው፣ ገድለዋቸውም ይገኛሉ ብለዋል። አሁንም ድረስ ወደ አካባቢያቸው መመለስ ይቅርና ከበፊቱ በበለጠ በረሃብ አለንጋ እየተገረፍን መሆኑንም የአደባባይ ሚስጥር ነው ብለዋል። ታዲያ ይህ የሰላም ስምምነት ለማን እንደሆነ እንቆቅልሽ የሆነባቸው ከጻበግጅና አበርገሌ ወረዳ በጦርነቱ ምክንያት ሀብት ንብረታቸውን በግና ፍየሎቻቸውን በረሃብ በትነው ሞፈርና ቀንበራቸውን ምስጥ በልቶባቸው ሁሉን ትተው በግድ ቀያቸውን ለቀው በሁለንተናዊ ችግር ውስጥ ሆነው መኖር ከጀመሩ እነሆ ከሁለት ዓመታት በላይ ሆኗቸዋል። አቶ አብርሃም ወልዱ ይባላሉ። የመጡት ከጻበግጅ ወረዳ ሲሆን የአምስት ቤተሰብ አስተዳዳሪም ናቸው። እንደ እሳቸው ገለጻ ህይወት ገና ጊዜዋ ያልደረሰ ሆኖ እንጂም እንደ ችግራችን ረሃብና ጥማታችን ብዛት ቢሆን ኖሮ ህይወታችን አትኖርም ነበር። አሁንም ነገ ዛሬ ልንሞት እያልን ነው ሲሉም የችግሩን አስከፊነት ተናግሯል። ከዚህ በፊት በሴፍቲኔት ታቅፈው ይረዱ እንደነበርና ከሰኔ ወር ጀምሮ የሴፍቲኔት እርዳታ እንዳልተሰጣቸውም አክለው የገለጹት አቶ አብርሃም ህጻናት በረሃብ አለንጋ እየሞቱና እያለቁ ነው ሲሉም ተናግሯል። ሌላኛው ከመጠለያ ጣቢያ አግኝተን ያነጋገርናቸው የሁለት ልጆች አባት የሆኑት አቶ ዳባሽ በላይ አየለም ከጻበግጅ ወረዳ ተፈናቅለን ከመጣን ከአንድ ዓመት በላይ ሆኖናል። ኑሯችን፣ ችግራችን በጣም ከፍቷልም ብሏል። ተፈናቃዮቹ በቂ በሚባል ደረጃ እርዳታ እየቀረበላቸው አይደለም። ይህንን ጉዳይ ለመንግስት ሆነም መንግስታዊ ላልሆኑ ድርጅቶች ያለማቋረጥ ጥያቄ ብናቀርብም ምላሽ አልተገኘም። እናም ተፈናቃዮችም ሆነ በሁለት ወረዳዎች ውስጥ ያሉ በተለያየ ምክንያት ያልተፈናቀሉ በባዶ ቤት መንግስት አልባ ሆነዋል ያሉት የዋግምራ ብሔር አስተዳደር ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ሹመት ጥላሁን ናቸው። አቶ ሹመት አክለውም የእርሻ ጊዜ እየደረሰ ስለሆነ እንደ ብሔረሰብ አስተዳደር ይህንን ተፈናቃይ ወደ ቀዬው ለመመለስ እቅድ ይዞ እየሰራ ቢሆንም አሁንም ድረስ ግን ተፈናቃዮች ወገኖቻቸው በችግር ውስጥ እንደሚገኙም ተናግሯል። በዋግምራህ ብሔረሰብ አስተዳደር በመጠለያና ከመጠለያ ውጪ ከ67,000 በላይ ተፈናቃዮች እንደሚገኙም ከብሔረሰቡ የአደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ያገኘነው መረጃም ያመላክታል። በከፍተኛ ትኩረት ሲጠበቅ የነበረው የአማራ ክልል ምክር ቤት ስብሰባ ሚስጥር መውጣት ጀምሯል። ለሁለት ቀናት በባህር ዳር ሲካሄድ የቆየው ስብሰባ ባልተጠበቀ መልኩም ተጠናቋል። በስብሰባው የወልቃይት እጣ ፈንታ፣ የዋግ ዘርፈ ብዙ ፈተና በጥብቅ የተወሰኑ ጉዳዮች መሆናቸውም ተሰምቷል። ክልሉ በስብሰባው ማጠቃለያ የክልሉን ልዩ ኃይልና ሲቪል መስተዳደር የሚመሩት አዲስ ሹመቶች ይኖራሉ ተብሎም ተጠብቆ ነበር። ጀነራል ተፈራ ማሞን ጨምሮ ሌሎች የቀድሞ ባለስልጣናት ይመለሳሉ ቢባልም በመሃል በመጣም ትዕዛዝ መታጠፉም ተገልጿል።
የቀድሞው የአማራ ክልል ባለስልጣናት ዳግም ወደ ከፍተኛ ስልጣን እንዳይመለሱ ከፌደራል የመጡ ባለስልጣናትና በባህር ዳር ጥብቅ ማስጠንቀቂያ መሰጠታቸውንም የውስጥ ምንጮች አስታውቋል። የውስጥ ምንጮች አክለውም እንዳብራሩት በባህር ዳሩ ከተወሰነው የክልሉ ባለስልጣናት ጋር የሚመክር አካል ከአዲስ አበባ ወደ ባህር ዳር መጓዙም ታውቋል። የክልሉ መንግስት ምክር ቤት ስብሰባው የቀድሞ ባለስልጣናቱን ከሾሙ ጦርነት ውስጥ እንደምንገባ አወቁት መባላቸውንና ይህንን ማስጠንቀቂያ ተከትሎ የክልሉ ከፍተኛ አመራር አካል ለምክር ቤቱ ቀድመው ያዘጋጇቸው ተሿሚዎች በእጩነት ከማቅረብ መቆጠባቸውን ምንጮች አስረድተዋል። ዛሬም በተጠናቀቀው ስብሰባ ያልተሾሙት የቀድሞ ባለስልጣናት እጣ ፈንታ በሚመለከት ምንጫችን ተጨማሪ መረጃ ከመስጠት ተቆጥቧል። የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለዛሬ ያዝንላችሁ መረጃ ይህ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ።